ክብር ለምላካችን ለእግዚአብሔር ለዘላለም ይሁን ኢየሱስ ክርስቶስ ለዘላለም ጌታ ነው ስለ ጌታ እና ጫብጭብና ክብር እንስጠው እርሱ ትልቅ ነው ጌታን እናመሰግናለን እግዚአብሔር በፊቱ እንድንሆን እንድናመልከው እሱን እንድንሰማ ስለ ሰጠን ዘመንና እድሜ የድል ጌታን በጣም እንባርከዋለን ደስ እየተሰኘን ደግሞ እግዚአብሔርን ቃል እንሰማለን ፈቃዳችሁ ቢሆን ባላስቸግራችሁ ቆመን ዘፍጥረት ምዕራፍ 35 ከቁጥር 9 ጀምረ እና በዚህ ቃል መንፈስ ጸሌና ጌታን ቃል እንሰማለን ኩኖች እግዚአብሔር ይናገራል በቃል ውስጥ የእግዚአብሔር መልእክት አለ የእግዚአብሔር ፕሮግራም አለ የእግዚአብሔር ቅድ አለ እግዚአብሔር ወደፊታችንን የሚያሳምረው የሚያስተካክለው በእግዚአብሔር ቃል ነውና ቃሉን ስንሰማ እግዚአብሔርን በመፍራት በብዙ አክብሮት ከሰመነው እግዚአብሔር በረከቱን ህይወቱን በላችን ያፈሳል ክብር ለኢየሱስ ይሁን ዘፍጥረት ምዕራፍ 35 ከቁጥር 9 ጀምሬ ላምበብና በዚህ ቃል መንፈስ ጌታ መናገረንን እንሰማለን እንጸልየን በጌታ በኢየሱስ ክርስቶስ ዘፍጥረት ምዕራፍ 35 ቁጥር 9 ና እግዚአብሔርም ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለት ባረከውም እግዚአብሔርም ስም ያቆብ ነው ከእንግዲህ ወዲህ ተብሎ አይጠራ ስሙ እስራኤል ይባል እንጂ አለ ስሙን እስራኤል ብሎ ጠራው ቁጥር 11 እግዚአብሔርም አለው ሁሉን ቻይ አምላክ እነነኝ ክብር ለኢየሱስ ሲሆን ይህን ቃል ደግመዋለሁ ሁሉን ቻይ አምላክ እነነኝ ይቀጥልና ብዛ ተባዘም ህዝብና የአይዛብ የማይበርከንት ይሆናል ነገስታት ከጉልበት ይወጣሉ ለአብርሃምና ለይስሐቅም የሰጣትን ምድር ላንተም ይሰጣለሁ ካንተም በኋላ ለዘሪ ምድርቱን እንሰጣለሁ እግዚአብሔር ከርሱ ጋር ከተነጋግረበት ስፍራ ወደ ላይ ወጣ ያይቆብም እግዚአብሔር ከርሱ ጋር በተነጋግረበት ቦታ የድንጋይ ሐውልት ተከለ የመጠጥም መስዋዕት በርሱ ላይ አፈሰሰ ዘይትም አፈሰሰበት ያይቆብም እግዚአብሔር ከርሱ ጋር ተነጋገረበትን ያም ቦታ ቤቴል ብሎ ጠራው የእግዚአብሔርን ቃል በዚህ ቃል መንፈስ በነበብነው መልእክት መሰረት አድርጌ ርስሰጥና በዚ ርስ ቀጥሎ ባሉት ከሦስት ምዕራፎች ስ ከሶስት ቦታዎች ስጥ አነብና የዛሬ መልእክት በዚህ በሶስት አቅጣጭ አደርጋል ዛሬ የመልእክት ሪስ አድርጌ የወሰድኩት ከላይ እንዳልን ላያቆብም ከሶሪያ ከተመለሰ እና እንደገና ተገለጠለት በሚለው ቃል መሰረት ነው የምናገረው እግዚአብሔር እንደገና ይገለጥና ይለውጠናል በምል ርስ ነው ዛሬ የምናገረው እግዚአብሔር እንደገና ይገለጥና ይለውጠናል በምል ነው እግዚአብሔር ይገለጣል ሲገለጥ ደግሞ ይለውጣል ክብር ለኢየሱስ ሲሆን ሁሉች እግዚአብሔር በተገለጠ መስፈራ ለውጣል እግዚአብሔር ሁልጊዜ ግዜ ሲገለጥ ብሎ ለመገለጥ ብቻ አይገለጥም። ይሁኔ አነቃቅቶን ልመለስ ለመለስ አይደለም እግዚአብሔር ተገለጠ ማለት ወገኖቼ ለውጥ መጣ ማለት ነው እግዚአብሔር በተገለጠበት ስፍራ ሰዎች እንዲሁ ዝም ብሎ አይወጡም ትክክለኛ እግዚአብሔር እውነተኛው እግዚአብሔር ቅዱሱ እግዚአብሔር ትልቁ እግዚአብሔር ሀያሉ እግዚአብሔር ስገለጥ ሰዎች ይለወጣል እንኳን ውብቻ ብቻለም ያኔ በሙሴ ዘመን ተራራው እንኳን እግዚአብሔር ስገለጥ ተለወጠ ሰዎች መቅረብ እስከማይችሉ ድረስ ማስፈራቱ ወረደ ተራራውን የቀረቡ እንኳን ምንካት እስከማይችሉ መድረስ እስከማይችሉ ድረስ ተራራው ላይ ከባድ ነገር ሆነ ወገኖቼ ዛሬ ምልንገራችሁ ዛሬ መልእክቴ እንዲ የምል ነው እግዚአብሔር እንደገና ይገለጥና ይለውጠናል ክብር ላይ ኢየሱ እግዚአብሔር ሰው ይለወጣል ነገር ይለወጣል ሰፈር ይለወጣል ቤት ይለወጣል ኑሮ ይለወጣል ሳብ አሰራርሉ ይለወጣል ዛሬ በጣም ፈልገው በመገለጡ እግዚአብሔር ተገልጦ ይለውጠናል ክብር ላ ሲሆን ተገልጦ ይለውጠናል በቃ በተገለጠበት ለውጥ አለ እግዚአብሔር ይስገለጥ ለውጥ ይሆናል በዚህ ቃል መንፈሱን ምናገረው ክሮች ሶስት ተቅጣጫ እናገራለሁ አንደኛ ቃልክዳን እያላቸው ቃልክዳን ይሶ ለሚቅበዘበዙ ለምቸገሩ እግዚአብሔር ይገለጥና ይለውጣል ሁለተኛ በአገልግሎት አቅጣጫ እሳያስ ምዕራፍ ስድስትን ትን ከቁር 1ንድ ጀምሬ ባለው ቃል ላይ አድርጌ በአገልግሎት አቅጣጫ እግዚአብሔር ገለጥና አገልግሎታቸውን የሳስን አገልግሎት አገልግሎት ይለውጣል በምል ደግሞ በሁለተኛ ደግሞ ልናገር ያሰብኩት ዛሬ ሀር አሳዳጅ የነበረውን ሳውል የተባለውን በደመስቆ መንገድ ላይ ተገልጦ ኢየሱስ ተገለጸ የምታሳዳኝ እኔ ኢየሱስ ነኝ አለ ራሱን ገለጠ አሳዳጁን ሰው ለወጠው ከዛ በኋላ ማሳደደ ቀጠለም መስበክ ነው የጀመረው እግዚአብሔር ስገለጽ አሳዳጁም ይቀየራል ዛሬ በዚህ ሶስት ሀሳብ ላይ እግዚአብሔር ተገልጦ ይለውጠናል በምል መልእክት ነው የምናገረው ቀድሞ ተገልጦ ዶሮ ተገልጦ ለያይቆብ ሶስት ጊዜ ብዙ ጊዜ ተገልጧል ሶስተኛ ወይም ብዙ ጊዜ የተገለጠ ሁለተኛ ይላል እዚህ ጋር ቃሉ ላይ ግን ተገልጧል እንደገናም ተገለጠ እግዚአብሔር እንደገና ለመገለጥ ሳያስብ እንደገና ስራ ስራ እንደገና የሚቀይረው ነገር ስላለ እግዚአብሔር ይገለጣል በዚህ ቃል ለበንበብ ነው ቃለ ለሚላል መሰላችሁ እግዚአብሔር ተገለጠ ካለ በኋላ ባረከው ይላል ቀጥሎ በረከቱን ስናገር ምላል እግዚአብሔርም ስሜ ያይቆብ ነው ከእንግዲ ወዲህ ግን ስሜ ያይቆብ ተብለው አይጠራው ኢስራኤል ይባል እያል አንድ ለውጥ ነው ብዙ ሰዎች ስለ ያይቆብ ስናገሩ ያይቆብ ማለት አቅበዝባጅ አስቸጋሪ እንደሆነ ብዙ ሰዎች ስሙ ላይ ችግር አለ ብሎ ያስባል እንግዲህ ብዙ ስለዚህ ነገር ባላብራራቸው ላችም እዚ ጋር የለወጠው የመጀመሪያ ያይቆብ ባረቀው ካለ በኋላ ስሜ ያይቆብ ነው በቆብነት ትታወቃለህ ዛሬ ግን እግዚአብሔር አለና እስራኤል ይባል አለ እስራኤል ይሁንልህ አለና እስራኤል ብሎ ጠራው ይላል ስሙን ቀየረው ስሙ ነው የለወጠው እዚህ ጋር ቀየረው ቀጥሎ ደግሞ እኔ ስሙ ላይ ያለውን ችግር ብዙ ባልናገርም ከለወጠው በኋላ ደግሞ ቀጣይ ምዕራፍ ላይ የተናገረው ነገር በጣም መናገር የምፈልገውን እንዲህ ካለ በኋላ ቀጥሎ ምን ላል መሰላችሁ ስም ያይቆብ እስራኤል ተብሎ ይጠረ ካለ በኋላ ሁሉን ቻይ አምላክ እኔ ነኝ ጋብር ተገለጠ ባረከው ስሙን ለወጠው እስራኤል አለው ቀጥሎስ ሁሉን ቻይ አምላክ እኔ ነኝ ጥልና ደግሞ ብዛ ይለዋል ተባዘም ይለዋል ህዝብና ብና የአይዛብ ማይባር ከንተ ይሆናል ይህን ቃል እያሰብኩኝ ያይቆም ማለት በጣም ስለ ያይቆብ ስናጠና የክዳን ሰው ነው እግዚአብሔር ኤሳውን ጣለው ያይቆብን ወደደው ይላል ቃሉ ግን እንቅስቃሴው ያሳለፈበት ህይወት እንደተወደደ ሰው አይመስልም አንዳንዱ ጋ እንደተረገመ ሰው ይመስላል ምስት ለማግኛት 17ባት ዓመት ተንከራቷል ከዛም አልፎ ደግሞ በጎችን ለማግኛት እንዲሁ ሰባት ሌሎችንም ዓመታት ጨምረዋል ከወንድሙ ሲበዘበዝ ይሻል ከላባም ስመለስ ይፈራል ይነግጣል በድንጋጤ የተሞላ ሕይወት ነው የኖረው እና ካልባረከኝም ባረከኝም ብሎ ለምንዋል እግዚአብሔርንም ፊት ለፊት አየው ብሎታል በምዕራፍ 3ሁ ላይ እዚ ጋ ግን እግዚአብሔር መጠና ያይቆብ አትባልም አልና እስራኤል የምልስም ሰጠው የክዳን ስም የሚያስፈራ ስም ትውልድ ያለበት ስም ሀይለኛም እግዚአብሔር ሰጠው ቀጥሎ ደግሞ እንዲህ አለ ሁሉንቻይ አመላክቅንነኝ እኔ በጣምነስምለኝ ከለውጥ በኋላ ዋስትና አለ ዋስትና ማለት የገንዘብ አይደለም የኢኮኖሚ አይደለም የእንትና የዘር የዘመድም አይደለም ዋስትና ማለት እኔ ነኝ ሁሉን ቻይ የምለው ነገር ነው እግዚአብሔር የተናገረው በዚህ ቃል ሀሳብ እኔ በመንፈሴ ሳያስብ እግዚአብሔር ሁሉን ቻይ ነኝ ማለቱ ምን ማለቱ ነው ብዬ አሰብኩኝ ቃሉ ላይ እንዳየሁት ሁሉን ቻይ አምላክ ካለ ያይቆብን ለዘመናት ሲያቅ ሲያስጨንቅ የቆየ ነገር ከዚህ በኋላ ቀጥሎ በያይቆብ ህይወት እንዳይቀጠል እግዚአብሔር በሁሉን ቻይነቱ ከያቆብ ጋር ሆኖ አል ብያል ዛሬም ብላችኋለሁ ወገኖቼ አንድ ትልቅ እንጨነቃለን ትንሽ እንሆናለን የመጣውሉ ያስደነግጠናል የምንሄድበት ድንጋጤ የምናልፍበት ድንጋጤ ሆንብናል ፍርሃት እበዘብናል እግዚአብሔር ግን ያህን ሰው ለማሳረፍ ምን አደረገ ሁሉን ቻይ አምላክ እኔ ይህን ቃል እያሰብኩኝ እኔ እግዚአብሔር ያይቆብን ምን አድረገው ብዬ ሳስብ ቃል እግዚአብሔር ያይቆብን በማንም ውጭ ያልጥልም በራሴ ውስጥ እሰውራለሁ ያለበት ነው ከዘመን ከዘመድ ከአዝማጥ ከምታውቁት ከትልቅ ከትንሽ ይልቅ ምንም ከምት ተማመኑ የሚበልጥ እግዚአብሔር ብቻ ነው በማንም እጃልጥሎም ሎንቻይ አምላክ ነኝ በጣም ንገራችሁ ያዕቆብ ወደ ላባም ቤት ሄዷል ላባም ቤት ኖሯል ላባም አንድ ቀን አሳዶታል የአባቶች አምላክ በሌሊት ተገልጦ ባይከለክለኝ ኖሮ ሊገልይ ነበር ምን ያደርጋል ሌሊት መጥቶ አትነካውም ብሎኛል ለካ አጎትም ያስቸግራል ማንም ቤት መደበቅ ወገኖቼ አይደብቀንም የምደብቀን ለዘላለም ማይጠፋ ከላላችን እግዚአብሔር ብቻ ነው በዚህ የምታምኑ ሰዎች አሜን በሉ በጣም ከተሰወራችሁ በእግዚአብሔር ከላላው ውስጥ ተሰወሩ ከደበቃችሁም ኢየሱሴ ይደብቃችሁ ከኖራችሁም በኢየሱስ ውስጥ ኑሩ ግኖ ችልንገራቸ ለመብዛት መልካም ለመባዛት መልካም ለእድገት መልካም ለመልካምነት መልካም የት ነው ሚባለ አሜሪካ አይደለም ሮፓ አይደለም የትም አይደለም ኢትዮጵያ አደለም የትም አይደለም በኢየሱስ ውስጥ መሰወር ነው በጣም ለምለም ገር መልካም ገር ነው የሚባል ጋር ራሱ አቅበዝባጅ እየሆነነው የሰራይት ጌታ እግዚአብሔር ሁሉን ቻይ አምላክን ነኛ ሀሌሉያ ሁሉን ቻይ ነኝ ማለት ሚመሰላቸው ሰይጣን ብመጣ እኔን አይችለኝም ሟርተኛ ብመጣ እኔን አይችለኝም አስማተኛ ብመጣ አይነን አይችለኝም ክፉ ሰው ብመጣ እኔን አይችለኝም ድግምተኛው ብመጣ አይችልም በጣም ነውምላቸሁ እግዚአብሔር እንደሚችል ኃይል የለም በደንብ አሚን በሉልኝ አሌሉያ እዚአብሔር ሁሉን ይችላል ዳ አለው እግዚአብሔር መጣውና በቃ ሁሎንቻይ አምላክንነኝ ከስም ለውጥ በኋላ ቀጣዩ ምራፍ በእኔ ውስጥ አንተ ትኖራለ ማለት ነው ዋስትና ነው የሰጠው ከለውጥ በኋላ ዋስትና አለ ዋስትናው ማን ነው ቢባል የትኛውም ነገር አይደለም ራሱ እግዚአብሔር ነው የማይጠፋ የሚኖር ለዘላለም የማይሻር እኔ ነኝ የምል ራሱን ከፍ አድርጎ የሚገልጥ በየትኛው ሁኔታ ውስጥ ማኖር የምችል በየትኛው ሁኔታ ውስጥ ማብዛት የሚችል በጣም ነገራቸው እሳት ውስጥ ገቡ ሶስት ሰዎች እሳት ውስጥ ገቡ እሳቱ ሰራት እጥፍ ይነዳል ሆን እሳት ነው ግን የሚገርማቸው ንጉስ መጠና አየ ሳያቸው ሶስት ነበር የጣል ነል አረቶ ነአሉ ሚያስፈራ ደግሞ በመካከላቸዋል በዙ ምንድ ያበዛቸው ሰው የሰዓት ውስጥ ይበዛል እንድ አሁ ይበዛል ምንድነው ያበዛቸው የእግዚአብሔር መገኘት ከነሱ ጋር መሆን በይ ሰዓት ውስጥ አረቶ ነዋሉ ት ላይ ደግሞ የሚናገረው ቃል ል አስጨነቋቸውላል በስጨነቋቸው መጠን እንዱ በዙ የመብዛታቸው ምስጥር የእግዚአብሔር መገኛት ብያሉ የበሉት ምግብ አይደለም የኑሮ ምቾት አይደለም የሰፈሩ መልካምነት አይደለም የአካባቢ ድሎት አይደለም የእግዚአብሔር መገኛት በሁኔታዎች ውስጥ ብዛት ያመጣል ቀጥሎ ደግሞ ለእሱ ምናለው መሰላች ብዛ ቀጣዩንስ ተባዛ ህዝብና አይሳብ ማይበር ከንተ ይሆናል ነገስታት ከጉልበቴ ይወጣሉ እግዚአብሔር ተገልጦ እግዚአብሔር ስገለጥ ኩኖቼ አንደኛ ለውጥ ይሆናል እዚ ጋር የስም ለውጥ ነው የሆነው ቀጥሎ ደግሞ እግዚአብሔር ራሱ በሶስት መቶ ተገኘ ከእግዚአብሔር ጋር እንቅስቃሴ እንዳደርግ እግዚአብሔር ዋስትና ሰጠው ቀጣዩንም ስታዩ ብዛ እድገት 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 የእድገት አቅጣጫ አሳየው እግዚአብሔር ቁንጪ እግዚአብሔር ስገኝ ለመብዛት ይመቻል ለመሰላችሁ ማንም የፈለገ የፈለገውን ነገር ማድረግ አይችልም በእግዚአብሔር ላይ ሟርት ማሰረት አይቻልም ድግምትም አይቻል ጦንቆላም አይቻል እግዚአብሔር ባለበት ቤት ላይ ይፈርስበታል ኢየሱስ ክርስቶስ ጌታ ነው እግዚአብሔር ሲገለጽ ወገኖች አንደኛ ይለውጣል ሶስተኛ ሁለተኛ ደግሞ ዋስትና ይሰጣል ዋስትናው ሌላ ሰው በማንም ውስጥ ማስገባት አይደለም በራሱ ውስጥ እግዚአብሔር ማኖር ራሱን ማምጣት ራሱን እግዚአብሔር ማንነቱን ገለጠ ቀጥሎ ደግሞ ብዛ አለው የመብዛት ተስፋ ሰጠው የእድገት ይልማት አቅጣጫ እግዚአብሔር አሳየሁ በጌታ በኢየሱስ ስምላቸዋለሁ የሚያቅበዘብስ በክዳን ውስጥ እያለን እድገት የሚከለ ረፍት ምን የሰን ነገር በእግዚአብሔር መገኛት ይከለከላል በዚህ ቃል ይህን ነው ብላችሁ ቀጣዩን ነገር የሰዓት ምራፍ ስድስትን እናይና በዚህ ቃል ደግሞ እንነጋገራለን ምራፍ ስድስት ላይ እሳስ ላይ እግዚአብሔር ለእሳስ ተገለጠለጥ እና ብዙም ከተጓዘ በኋላ እግዚአብሔር ይገለጣል አንዳንዴ እግዚአብሔር በጅማሬ ላይ ይገለጣል አንዳንድ እግዚአብሔር በመሃል እድሜ ላይ ይገለጣል እያገለገለን በቃ ደስ እያለን ስንቀጥልም ይመጣል ግን እግዚአብሔር ስገለጥ ለውጥ ያመጣል ክብር ለኢየሱስ ይሆን ምራፍ ስድስት ላይ ኦዚያን ከሞተ በኋላ ይልና በኋላ በሞተበት አመት ይልና እግዚአብሔር በራጅም ና ከፍ ባለ ዙፋን ላይ ተቀምጦ አያሁት የልብሱም ዘርፍ መቅደሱን ሞልቶት ነበር ሱራፌልም ከእርሱ በላይ ቆሞ ነበር ለእያንዳንዱም ስድስት ክንፍ ነበረው በሁለት ክንፍ ፊቱን ይሸፍን ነበር በሁለቱም ክንፍ እግሮቹን ይሸፍን ነበር በሁለቱም ክንፍ ይበር ነበር አንዱም ለአንዱ ቅዱስ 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 የስራይት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮ ነበር የመድረኩም መሠረት ከጮኸ ድምፅ የተነሳ ተናወጠ ቤቱንም ጥይስ ሞለበት ካሌ በኋላ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ህዝብ መካከል በመቀመጠ አይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጣፍቻለሁና ወዮልኝ ከሱራፌልም አንዱ እየበረረ ወደ እኔ መጣ በእጁም ከመሰዊያው በጉጠት የወሰደው ፊም ነበር አፌንም ዳስሰበትና እነሆ ይህ ከንፈሮችን ነክቷል በደሊ ካንተ ተወገደ ኃጢአትህም ተሰራየልኝ አለው እግዚአብሔር ለዘላለ የሚባረቅ የገታም ድምፅ ማንን አለው ማንስ የድልኛል ስልሰማው ይላል ከዛ በኋላ እኔን ላከኝ ብሎ መልክቱ ስገባ ያለ ታዩታላችሁ በዚህ ቃል ውስጥ በጣም ገርማቸው እዚህ ጋር ተገለጠ እግዚአብር እግዚአብሔር ተገለጠ ተከፍቶ ሰማይ ተከፍቶ አየው እግዚአብሔር ስመለክ እግዚአብሔር ስከበር እግዚአብሔር በቅዱስና ቅዱስ ስባል ተላላቆች ሲያከብሩ መላእክቶች ሲያከብሩ እግዚአብሔርን አያው ይላል ሰው እግዚአብሔር አይተው አይቶ እግዚአብሔር ተገልጦለት እንዲሁ ኖርማል ሆኖ መቀጠል አይችልም እንዲሁ በቃ ችግር የለም ብሎ መቀጠል ላይ ከዛ በኋላ ለውጡ እንታታለች ለውጡ የመጀመረው እኔም ከንፈሮቼ የረከሱብኝ ከንፈሮቻቸው በረከሰባቸው ሰዎች ወይም ህዝብ መካከል በመሆን ወዮ ጣፋው አ መገለጥ ለውጥ ያመጣል ራሱ ሲገለጥ ለውጥ ያመጣል ገኖች በጣም ነገራችሁ የሆኔ መግለጥና መገለጥ ለያል መለ የሚባለው ምንመሰላቸው ገኖች መለጥ ማለት የሆኔ ነገር ሲገልጥላችሁ የትበሉትን ይሄ ለአጋር እግዚብሔር ሚንጩን እንደገለጠ ሲገልጣት በለሽ ጠጠች አልተለወጠች ላተለወጥ ይችላለች ሰው የሆኔ ነገር ሲገለጥለጥ ቢበላል ይጠቀማል ግን እግዚአብር ሲገለጥ ሰው ይለወጣል በጣም እግዚአብሔር ይገለጥላችሁ እዚአብሔር ሲገለጥ ሰው ይለወጣል መግለጽ ማ የሆኔ ነገር ሊገልጽላችኋል ያ ለውጣ ያመጣ ራሱ ሲገለጥ ግን ክብረ ያመጣል እግዚአብሔር ተገለጥ ት ለዚህ ያገለጋ ለነቢዩ ለታላቅ መልእክት ለምናገር ሰው ተገለጥ ሲገለጥ እዚብሔር ስገለጥ ለጥ ይሄ መገለጥ ምን አመጣው ይባል ለአገልጋዩ ዝቅ ማለትን መዋረድን ቲትናን በቃ ዝቅታና መጣው ዝቅ ማለት ጀመረ ሰው ዋ መጀመሪያ ግን እናንተ ናችሁ መጽኞች ናችሁ ይል ነበር አገልግሎቱ በሌላ ነበር ግኑቺ አገልግሎት የሚለውጥ ነገር መጣ አገልግሎት አቅጣጫ የሚያስቀይር ነገር መጣ አገልግሎትን በቃ ከማዋረድ ጋር ከመናዘዝ ጋር ወዮ ዝቅ ማለት እግዚአብሔር አስጀመረው ስልጣን ንገራችሁ እግዚአብሔር ይገለጥላችሁ በጣም እኔ በጣም እኛ አገር ብዙ ጊዜ በቃ የኒስያ ስብከት ይሰበካል ትምህርት አለ እኔ በጾም ጸሎት ውስጥ በብዙ አይነት ተቅጣጫ ይባላል ሰው ግን አንዳንዱ አይለወጥም ጌታ ይረዳው ተለውጦ ሊሆን ይችላል ግን ልንገራችሁ በትምህርት በአስተምሮ በተለያየ ነገር ያልተለወጠ ሰው እግዚአብሔር ሲገለጥ ይለወጣል በጌታ በኢየሱስም እኔ ዛሬ ባርካችኋለሁ እግዚአብሔር ይገለጥላችሁ ምን ግኖቼ ብዙ የብዙ ችግሮቻችን ምስጥር ኃጢያት ነው ኃጢያት ነው የተደበቀ የተሰወረ የተሸሸገ ያልተናዘዝ ነው ማን ነካወጣታል እንዳይነካ የተደበቀ በውስጣችን ተሰወረ አገለጋይ ብናገር ነቢ ቢመጣ ማም ያም ትልቁም ትንሽ በቃ አሁን የተነሳው ድሮ የተነሳው ብናገር ሰው ጻጥላ አንዳንዱ ይጨክናል በቃ እንዳትነቁት ለከነካቹ ያቆርፋል ብዙ ሰው ያቆርፋል በ ብዙ ሰው እኳ ቸርች ይቀይራል ሆየሀጢአቱ ተገኝ የሆነ ነገሩ ከተነካ ቦታ ይቀይራል በጣም ልገራችሁ እግዚአብሔር ይገለጥላቸሁ አምን በሉበጌታ ተገለጠለት ሲገለጠለት ወዮ ጣፈው እኔም መጢአተኛ ህዝቡን መጢተኛ በጣም ገራሁ ይህ መለወጥ ነው ፈለውጥ ነው መናዘዝ መውደቅ ኃጢአትን መናዘዝ ስለጠበቀውን ግልጽ አድርጎ መናገር ይሄ ለውጥ ነው እነ ሰይጣን ከሚሰረበት አንዱ አንዱ ክፉ ነገር ብዬ በራሴ የሚያምነው ሰይጣን ኃጢአትን ይደብቃል ኃጢአት ባለበት ዝምቦች ቁስልና ቆሻሻ ባለበት ስፍራ እንደምቀመጡ ሰይጣን ይቀመጣል ሰይጣን እንድሰበር አንደኛው ነገር ዶባል የኃጢአት እርግማን ከሰዎች ውስጥ መውጣት አለበት በጣም ነገራቸሁ ብንች ያልተናሰሴ ሀጢአት ይዞ መቀመጥ ለሰይጣን በር መክፈት ነው በጣም በር መክፈት ነው ሀጢአት ባለበት ምንም ብታረጉ ምንም የት ብትደበቁ ሰይጣን ያገኛቸሁ እንደመጠለይ ነው ነገ በጣም ይሆናል እግዚአብሔር ግን ስረዳችሁ ይገለጥላችል ስገለጥላችሁ ሀጢአት እናዘዛላችሁ ቀድማቸሁ ኃጢአት የመናዘዝ ፕሮግራም ይጀምራል በጣም ነገራችሁ የሆነ መዋረድ ዝቅ ማለት ንስያ መግባት ይቀርበለኝ ማለት እኔ ማለት ማለት ይጀመራል እንትና ማለት እንትና ማለት ይቀራል ማለት ቀድሞ ማለት ትልቅ ነገር ነው ዛሬ የኃጢአት ጉልበት ይሰበር በጣም የጎደን በጣም የጎደን በጣም ያዘገየን ያቆየን ውስጥ ዘገን ፊታችንል የቆሜ የአጣት ቀርስ የተሰበረ የሆን በጣም ይ ነው አንደኛ ተገለጠለት አየው ካለ በኋላ አው በቃ አየው ብሎ አላለፈም ወረደ ዝቃለ ተናዘዘ ቀጣዩ የሚራፍ ተመልክት ደግሞ ከሱራ ፊም አንዱልና እየበረረ ይመጠእና ከመሰዊያሳት ወይም ውጠት ወሰደ ናላል ከናፍርቱን ዳሳሳ መዳሳሰ መጫው ከመናዘዝበ ኋላ ተናዘዘ ሰው አየ ተናዘዘ ቀጥሎስ ተነካ ተነካ በኢየሱስም ተነኩ ተነካ ከናፍርቱ ነካው ዳሰሰው ዋ ተነካ በጌታ በኢየሱስም እኔ ድንገራችሁ ዛሬ መልእክት አለ ቀጣይ ዘመን ውስጥ እንነካለን በጣም ነው የምንነካው ውስጣችን አጥንታችን ሳይቀር ማኩዲያስ አሜን በሉልኝ መነካት ይሆናል ተነካ ተነካ ተገለጠለት ተናዘዘ ቀጣይ ደግሞ ተነካ ነካው ሰዓት ከመሳዊያው የመጣ ሰዓት የእንትና ይሳተል የእንትና የመጣው ሰዓት ይዞ መጠና ነካው ቀጥሎ ደግሞ ምን ላል መስላችሁ ኃጢያት ምን ሆነ ኃጢአት ተሰራየልህ ይላል በኢየሱስም ኃጢአት ተሰራየልህ ከንፈሮችን ዳሰሰውና ነከውና ምን ላል መሰላጩሁ ሀጢአት እንሆ ከንፈሮችን ከነከው በኋላ ዳሰሰው ካል በኋላ እንሆ ይህ ከንፈሮችን ነክቷልና በደል ከንተ ተወገደ ይል በደል ተወገደ የቆየ በደል ያስጨነቀው በደል ምን ይነት በደል ይሁን ስለ በደሉ ብዙ አላጠነውም አለልና ግን በደል ምን ተወገደ ውስጡ ላይ የተቀመጠ እያገለገለ የቆየ እየጸለ የቆየ እያጸና የቆየ ትንቢት እየተናገረ የቆየ ብዙ ነገር ሲያደርገ የቆየ በደል ከውስጡ ሆነ ተወገደ አምን ወገድ አምን እያላችሁ ነው ይወገድ ሀጢአት ባለበት ክብር አይገለጠ እዚአበር እየታድሰው ስራ ነው የሚሰራው ታውቃላችሁ ቃጠለ ሰዓት መጣ ተነካ ከተነካ በኋላ በደል ተወገደ በጣም ነገራቸሁ በዚህ መልእክት ሰ ብዞቻችንን ያስጨነቀ በደላል ተደበቀ በደል እየተሰወረ እግዚአብሔር ያስወግድልናል መገለጡ ሁለተኛ ያመጣው ተመጣ ተነካ ቀጥሎ ግን ተወገደ በደል ተወገደ ኃጢአት ተሰራያል ይይላል ስሬት መጣ ይቀር ተተደረገል በቃ በውስጥ የታሰረው ነገር ከውስጥ ወጣ ተለ ንገር ግን ሰውዬው አይቷል ሁለተኛ ተናዟል ሦስተኛ ተነክቷል ቀጥሎስ ተወግዶለታል መርገም ሁሉ ተወግዶለታል ቀጥሎ ደግሞ ማንልላቅ የምል ድምፅ መጣ የታሊኮ መንፈስ መጣ ምላክ የምል ሚሄድ የምል ሚያገለግል የምል ምስራ የምል መልእክት መጣ ተነክተል የተነካ ሰው ምን ይፈራል የተወገለት በደል የተወገረለት የጸዳ ሰው ለመገልገል አይፈረም ለመላክ አይፈራም ለመሄድ አይፈራም እኔን ላከኛል ተነክቻለው በጣም ንገራችሁ ተነክቻ እኔን ላከኝ አለ እግዚአብሔር አስነሳው ላከው እግዚአብሔር ስገለጽ አንደኛ ኑዛዜ ይሆናል መዋረ ዝቅ ማለት ኃጢያትን መናዘዝ መንጻት ይሆናል ሁለተኛ ደግሞ መነካት ይሆናል ሶስተኛ ወገኖቼ መላክ ይሆናል መልክተኞች እንሆናለን በኢየሱስ ምን ሊባርካቸው እግዚአብሔር መልእክተኛ ያድርጋችሁ በጣም ልንገራችሁ ይሄ ጊዜ ሰው የሚፈለግበት ጊዜ ነው ምላክ ይባላል እግዚአብሔር ዛሬም ምንህና እናንተን ይላክን ይላክን ጉኖች ንገርመኝ አየ ተዋረደ ተናዘዘ ሶስተኛ ደግሞ ተነካ ከዛ ደግሞ ተላከ ስለዚህ በመገለጥ መጡ ነገሮች ናቸው ቀጣዩን ሶስተኛውን ምራፍ ወይም በአዲስ ክዳኑ ምራፍ ሐዋር ስራ ምራፍ ዘጠኝን ላሳያችሁና በዚህ ላይ ነው የምንጨርሰው እና ሶስተኛ ሳውልን ነው የምታገኙት ሳውል የሚባል የጌታን ደቀ መዘሙር የሚያሳድድ ለመግደል ደብዳቤ ያጻፈ ለመምታት የወጣ ለመግደል የተሰማረ ሰው ነው ሳውል ይሉታ ይላል እና ሳውል እየሄደ ሳለ ቁጥር አራት ላይ ወይም ቁጥር ሶስት ላይ እንዲህ ሲሄድም ወደ ደመስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ በምድርም ላይ ወድቆ ሳለ ሳውል ሳውል ስለምንታ ታሳደኛለ የምል ድምፅ መጣ ጌታ ሆይ ማነህ አለው እርሱም አንተ የምታሳደኝ እኔ ኢየሱስ ነኝ የመውጊያውን ብትር ብትቀውም ላንተ ይቢስቢያል አለው እየተንቀጠቀጠና እየተደነቀም ጌታ ሆይም ምን አደርግ ዘንድ ትወዳለ አለው ጌታም ተነሰና ወደ ከተማ ግበና ታደርግ ዘንድ ዘንድ የሚገባውን ይነግርኋል አለው ይላል ቀጣዩ ምዕራፍ እናንተ ት ተለወጠ ተገለጠ በታላቅ ብርሃን ከሰማያ የሆነ ነገር አንፀባረቀ ልክ ሲበራ ስታይ ብርሃኑ ስበረበት ሰውየው ደብዳቤ አለው አጽፏል ኃይለኛ አቅም ይዟል ማይተም ይዟል በቃ ሊገል ነው የሚንቀሳቀሱ አትገልም የምል ብርሃን በረበት እግዚአብሔር ተገለጠ አምን በኢየሱስም ይገለጥባቸው ይህ ወጣ ያለ ነገር ተገለጠ አሳዳጅ ነው ቤተ ክርስቲያን ውስጥ ደቀ መዘሙርት ለመግደል ቤተክርስቲያንን ለመምታት በጣም እየፎከረ ነው ሄደው በጌታ ስምኔ በዚህ መንፈስ ሆኛ ላለው ይፎከሩ ለሚገለጡ በዘንድ በዚህም ጊዜ ኢትዮጵያን ለሚያሳድዱ እግዚአብሔር ይገለጥባቸው በጣም ይገለጥባቸው ተገለጠ ዲህ እግዚአብሔር ተገለጠ ማለት ማንም ማለፍ አይችልም ማንም ኃይለኛ ጉልበት አለኝ የምል ከየትም ይጻፍ ከሀያላን ነገስታትም ይጻፍ ከየትም ተጽፎ ይምጣንጭር ደብዳቤው አልጠቀመው ወደቀ ማይተም አለኝ ምንም ማሳት አይቻለም ለእግዚአብሔር አይቻለም ይሄ ደብዳብ በሚጠቅሙ ለሰው ለእግዚአብሔር አያሳልፈው ማየት ምንም አይጠቅም አልጠቀመውም የት እንደጣለ አላውቀም ብቻ ደብዳቤው እንዴ የት እንደጣለ ነገር የት እንደወደቀ አላውቀም ብቻ እንዲህ ያለ ምን አድርግ ዘን ተወዳል በላይ አይደለውም በጌታ ስም ዛሬ ከእናንተ በላይ የሆነውን ነገ ነገር እግዚአብሔር ያገኘው በኢየሱስም ያገኘው ከኢትዮጵያ ከሀገሬ ከዝቤ ከትውልዴ በላይ የሆነውን ነገር እግዚአብሔር ይግጠመው? አገኘው እና በቃ የእኔ ነገር ወድቆ አላል እና አሁን ምን አድርግ ዘንድ ትፈልጋለ ምንድነው አቅጣጫ ሳይ ምን ላድርግ ታረገውን ወደ ከተማ ስትወጣ ያሳይሁሃል አገልጋዮች ያሳይሁሃል ያስፈራራሃቸው ያስደነገጥኳቸው ዳር ያሳስካቸው በቃ እንችልም ብሎ የቆሙ አገልጋዮች አሉ ቁጭ ያሉ ሃናንያም ይባላል ይሰው የፈርቶ የተቀመጠ ሰውዬ ነው እሱ ነው መንገድ የሚያሳያል እሱ አሁን በፍርት በቃንተን ታሪኩን ሰምቶ ፈርቶ የተቀመጡ ግን እሱ ነው አንተ አሁን የሚመራ እ ነው መንገድ የሚያሳይ ተባለ በኢየሱስም እግዚአብሔር ከተገለጠ በኋላ ሀያለን ሚመስሉ ሰዎች በፊታችን ይበረከካሉ ለአምላክ የተገዙ ለእኛም ይገዛሉ እግዚአብሔር የበረላቸውሔር የተገለጠላቸው ለእኛም ከባድ አይሆን ዛሬ በኢየሱስም አለ ከበባዝ ሰዎች ይለወጣሉ አምን በሉልኝ በጌታ በጣም የሚያስፈሩ ሰዎች ይለወጣሉ በጌታ መንፈስ አሜን በሉልኝ ይለወጣሉ በኢየሱስ ስም አገሬን ያሰገሩ ህዝቤን ያሰገሩ ቤተክርስቲያንን ያሰገሩ አገልግሎቴን ያስቸገሩ እናንተን ያስቸገሩ ኑሮ ያስቸገሩ ሰፈር ያሰገሩ ቤተክርስቲያን አገልግሎት ያሰገሩ በተለያየ ደብዳቤ የተንቀሳቀሱ ይለወጣሉ የምለውጠው የኔ ጉልበት አይደለም የቤተክርስቲያን የእኛ ጉልበት አይደለም የስራይት ጌታ የእግዚአብሔር ጉልበት ተገለጠበት ተገለጠበት እየፎከረ እየሮጠ ሳለ መጠበታ እንዴ ወደቀ ወደቀ በቃ ይሄ ምንም ማንጠቀም ሁሉንም ይዞ ወደቀ ያጻፈውንም ይዞ በቃ ያሳበውንም ይዞ ያቀደውን ይዞ ወደቀ ከወደቀ በኋላ ግን ምን አድርግ ዘንድ ተወዳለ ተባለ ሰል ወለች በጣም ንግራቹ እግዚአብሔር ሲገለጥ ምን በዚህ ምዕራፍ መሰረት ሊናገራቹ አንደኛ ቲቢቲ ይወድቃል ማጥፋት ማስጨነቅ ክፋት ማድረግ ከሰዎች ውስጥ ይወድቃል ይወርቃል ወደቀ እግዚአብሔር ስለ ተገለጠ ወደቀ ሰው የያዘው ነገር የተመካው ነገር ከእጁ ተወሰደበት ምንድ ነው የጣለው የእግዚአብሔር መገለጥ ነው የእግዚአብሔር መታት ነው የእግዚአብሔር መምጣት ጣለው ምንድ ነው ታ ሌላ ቀጥሎስ ምንሆን የመሰላችሁ የራሱን ሳይሆን የአምላኩን አሳብ መስማት ጀመር ወይ አለ የእኔ ቀራል በቃ ጌታ ሆይ እየተንቀጠቀጠ ይላል እየተንቀጠቀጠና እየተደነቀ ይልና ምን አድርግ ዘን ትወዳለ ከዚህ ቀጣይ ምዕራፍ ምድንነው ለኔ የምታደርገውን አገልጋቦች ይነግረል ወደ ከተማትሄዳለ ዚ ይነግረል በጣም የሚገቸው ግኖቼ ሌላ አጀንዳውስጥ መግባት ጀመረ እግዚአብሔር ስገለጥ የሰው መንገድ ይቀየራል የሰይጣን ሀሳብ ይመታል ግፋት ይከለከላል ግኖች በጣም ነው የሚከለክለው አስፈር የምትሉ ሰው የለም እግዚአብሔር ፊት ማይወርቅ ማንም የለ የክርስቶስ ተቃኝበሉ ሌላበ ሌላም ቅሚያዘሁ ይመረከከ እግዚአብሔር ስገለጥ ወቅኖቺ የሰው ክፉ ታሪክ ትንክ ቲቢት መታል ይወድቃ ቀጣዩስ የእግዚአብሔር አጀንዳ ሰው ይዞ መንቀሳቀስ ይጀምራል ላውጥስ ገባ ቀጥሎ ምታዩት በቃ የፈረው የተነገጠው በቃ ቀጣይ መጣ ምን የሚያደርገውን ተናገረው ጸለየለት ሲጸልም ከአይኖቹ ላይ ምን ወደቀ ቅርፊት ወደቀ አስቸጋሪ ነገር ከአይኑ ወደቀ አሜን ለዘላለም ይውደቅ ያስቸግረው ነገር በ ቤተ ክርስቲያንን ማሳደግ ማጥፋት የምለው ነገር ከአይኑ ወደቀና ቀጣዩ ምዕራፍ ር 19 ጀምራ ስታነቡ በደመስቆም ያሉ ደቀ ምቶች ጋር ጥቂት ቀን ኖረ ካል በኋላ ወዲሁኑም ስለ ኢየሱስ ክርስቶስ እርሱ የእግዚአምር ልጅ እንደሆነ መመስከር ጀምረ አቤት ፈጣኝ ለውጥ ፈጣኝ ለውጥ ሆነ አሁን ግራጩ ብልጭ ሰውን የሚለውጥ ወንጌል ብቻ ነው ክርስቶስ ነው ራሱ ነው እግዚአብሔር ነው ብዙ ሰው ለምን እንደሆነ ማይለውጡ በዚህ ጊዜ ብላችሁ ቢጠይቁኝ ዩኒ መገለጥ ስለ አልመጣ እግዚአብሔር በስራው በኃይሉ በጣም መገለጥ አለበት ዛሬ ለላሱ የሚፈልገው የመልእክት ሀሳብ እግዚአብሔር ተገልጦ ይለውጥናል ማንን ይለውጣል አንደኛ ቃል ክዳን ተሸክመው በቃል ክዳን እግዚአብሔር ከማይፀን ጀምሮ ባርኮት እየተቅበዘበዘ ያለውን ሰው እግዚአብሔር እና ይለውጠዋል ኢስራኤል ይለዋል በጣም ነገራቸው ግን ብዞቻችን ክዳን አለም ክዳን እንዳላቸው እንደተከበሩ ሰዎች አልኖርንም ቅብስብስ ብለናል የሰማይ አምላክ ይገለጥልናል በጣም እናገራለሁ አምን በሉልኝ ይገለጣል የመጀመሪያ የሚገለጠው ለሚቅበዘበት ቃል ክዳን ተሸክመ ለተቅ ለሚጨነቅ ላላረፈ ላላደገ እድገቱን ላላስቀጠለ እግዚአብሔር ይገለጣል ይገለጥና ምን ያደረጋል ዋስትና ይሰጣል ዋስትና ማለት ወገኖቼ ኃይለኛ አንተ የሚባለው አይደለም ዋስትና ወገኖች መድን ድርጅት ይባላል አይ አይደለም ዋስትና ማለት እግዚአብሔር ነው ራሱ ነው እግዚአብሔር በኢየሱስ ስም ላቸዋለሁ ለምቅ በዘበዙት ሁሉ ዋስትና እግዚአብሔር ነው ከዚህ በኋላ ያለ ይመስለኛል ያይቆብን መንካት አይቻልም። ተገለጠለትና የምነካውን ሰውዬ የምቅበዘበዘው ሰውዬ እግዚአብሔር ቆሞ ከለከለው በዛ በኋላ ብዛ ተባዘ እደግ በጣም ነገራችሁ ነገር ካላደገ መጸለይ አለበት መገለጥ ያስፈልጋል ሰው በአገልግሎቱ ማደግ አለበት መብዛት አለበት መባዛት አለበት ሰው በስራው ማደግ አለበት መብዛት አለበት መባዛት አለበት ሰው በገበበት ራይ ውስጥ ማደግ አለበት ካላደገ ካልጨመረ የእግዚአብሔር ብርሃን ኃይል ያስፈልገዋል እግዚአብሔር በሶስት ውስጥ አስገባና ተገለጥ እደግ በቃ አሁን ብዛ ቀጥሎም እኔ እቺ ቃል ደስትለኛለች ተባዛም በጌታ ሊባርካችሁ እግዚአብሔር ያብዛችሁ ሁለተኛ ያባዛችሁ መብዛት አንድ ነገር መባዛት ሌላ ነው መገለጥ መባዛ ተባዛ አለው ከዛ ህዝብም የሀይዛብ ማይበርካንት ይወጣል ነገሥታት ከጉልበት ይወጣል ቀጥሎ ደግሞ ወገኖች ተቅበስ ባጁን ሰው በዚህ ባረከው ተገልጦ ሁለተኛ ደግሞ አገልጋዩ ጋር እግዚአብሔር ተገለጠ ከተገለጠ ኋላስ እርግማኑን ኃጢአቱን ከውስጡ ያለውን ሁሉ እግዚአብሔር አስወገደው ሶ ሁለተኛ ነከው እግዚአብሔር ጉጠት ነከው መነካት መጣ ከነፈሮቹ ዳሶታል ለወጠው ቀጥሎስ ላከው በኢየሱስ ስም እግዚአብሔር ተገልጦ የማንም እግር ቆሞ መቅራት አይችልም በጌታ ስም አሜን እግዚአብሔር ይገለጣል እግዚአብሔር እንደገና ይገለጣል እግዚአብሔር እንደገና በቤታችሁ ይገለጣል እግዚአብሔር እንደገና በቤተ ክርስቲያናችን ይገለጣል እግዚአብሔር እንደገና በእኛ ቤት ይገለጣል ይሄ መልእክት ነው እግዚአብሔር በሌሊት ተናግሮ ነው ይሄን ሀሳቢ እግዚአብሔር ይገለጣል ብሉኛ የሚገለጠው ለተቸገሩ ለተበዘበዙ ጠላት ለሚያስጨንቃቸው እግዚአብሔር ይገለጣል ብሉኛል ሁለተኛ ለአገልግሎት ይገለጣል እግዚአብሔር አገልግሎታችንን ከፍ ለማድረግ በእሳት በክብር ለማድረግ በከፍታ በቃ ነክቶታል ነካ ልንነካ ተነክተን ክብር ያለበት አገልግሎት ለማገልገል መነካት ይሆናል ሁለተኛ ማላት ይሆናል በኢየሱስ ስም እግዚአብሔር የታለቆ መንፈስ ያፍስስባችሁ ሶስተኛ አስቸጋሪውን ቤተ ክርስቲያንን አገልጋይን አገልግሎቱን አሳደው ለብሎ አቅም ይዞ ቲቪ ቲምኪ ተሞልቶ የሚንቀሳቀሰውን ለመከልከል እግዚአብሔር ገለጠ እንትና ሳውል ያሉትም እግዚአብሔር ያስቆማቸዋል መገለጥ ይሆናል እግዚአብሔር በመገለጡ መንፈስ ይባርከን እግዚአብሔር ቃሉን ይባርከን አጭር ጸሎት እንጸልያለን በኢየሱስ እግዚአብሔር ይገለጥላችሁ